ዛሬ እግዚአብሔር በዚህ ቦታ ላይ በታላቅ ክብር ይገለጣል Hallelujah. You know you Satan did a bunch of Iasabo. But then you parat canatotus is the maxenyan in Xavier. Yet sitting in Satan nerves, Satan, but a panakin accident. You get that Alcadan Jerusalem lulling it. Bugunatual on the cargoon as you both have a loot. Gabta put up. Xavier Nets, I am Yauta. I'm like a level. Jishins are young. I'm
እግዚአብሔር ይመስገን አሜን ጌታ ትልቅ ነው አሜን እግዚአብሔር አይጥልም አሜን መጽሐፍ ቅዱስ እንዲላል ወላጆች እንደሌላችሁ ልጆች አልተዋችሁ አሜን ጌታ አይተወን አሜን በምንም ነገር ውስጥ ሆኖ እግዚአብሔር አይተወን አሜን እግዚአብሔር ደግሞ የተናገረውን ያደርጋል አሜን የፈለገ ከበደ የምትሉት ነገር ከአይምራችሁ በላይ የሆነ ነገር ቢኖር እግዚአብሔር ግን ይችላል አሜን አውናቴን ነው ምላችሁ በቃ ይችላል አሜን ከሳይንስ በላይ ነው እግዚአብሔር አሜን የዛሬ አመት ሆስፒታል ውስጥ የመጨረሻ አልቆሊ ነበር ስገባ ኦልሞስት በኦክሲጅን ነው የገባሁት በቃ ሞቻለሁ ትሪትመንት አልወስድም ጌታ ሆይ አልወስድም ትሪትመንት አልኩት ከወሰድከኝ ውሰደኝ በቃ ትሪትመንት አልወስድም አልኩት ያንተ ልጅ ነኝ እንዴት ትሪትመንት ወስዳለሁ በትሪትመንት አልኖርም ብዬ በቃ ጻለኝና ወድቄ ሆስፒታል ገብቼ መራመድ አልችልም ስገባ በሶስተኛው ቀን ዶክተሩ ሲያይን ተነስቼ ጸጉሬን ተሰርቼ ምግብ እበላለሁ በጣም ደነገጠ ሲያይን እና ተነጋገሩ እንዴት ከበላ አደረገች ብለው ጌታ በድን ቃል ነው የሚወጣ አሁን ደግሞ እግዚአብሔር ፈጽሞ ነቀለው አሜን ደቂቃ አልፈጀበትም ጌታ አሜን ስንጠራው ይሰማል እውነቴን ነው ምላችሁ ከበደ ነገር ውስጥ ሆናችሁ እግዚአብሔር አይሰማኝም እንዳትሉ ይሰማል ነገር ግን እግዚአብሔር ጊዜ አለ ከብዙ ነቢያቶች ምስጢር አድርጎ ደብቆ ለሱ ነገረው ብዙ ነቢያቶች በዚህ ጉዳይ ይናገሩኝ ነበር ግን ሲናገሩኝ ያለሽበት ሁኔታ አናውቅም ጌታ ግን እንዲልሻል ነው የሚሉ አንድም ነቢያት ስለዚህ ነገር ተናግሮኝ አያውቅም እኔና ጌታ ግን እንተዋወቃለን ብዙ ቃሎች ለነበሩኝ በምንም አይነት ሁኔታ ውስጥ ብሆን እግዚአብሔርን እየጠበቅኩት ነበር ይሄው መስከረ ጓደኛዬ እንዲላታለሁ በዚህ አመት ለሰው ሁሉ የሚያነጋግር ነገር በህይወት ይሆናልላት አሜን ሁሌ ነው ምላት አሜን ሰው ሁሉ የሚነጋገርበት ነገር ይሆናል በዚህ አመት ላታለሁ አሜን ባለፈው ሳምንት እንዲያልኳት የምስጋና ፕሮግራም በቅርብ ነው ማዘጋጀው የፈለገ ጠላት እየመጣ ቢያስፈራራኝም እግዚአብሔር ብዙ ነገር ስላለኝ ጌታን አምነዋለሁ አሜን እኔ የእግዚአብሔር ልጅ ነኝ አሜን በድካም ውስጥም ልሁን ያመጣሁት ግን ጌታ ግን ምረት እንደሚያደርግልኝ አምነዋለሁ አሜን ጠዋት ተነስቼ ሲሄድ ደሜ ተቀይሯል አሜን ሌላ ደም ያለ በቃ እግዚአብሔር እንደገና ፈጠረኝ እግዚአብሔር እንደገና ፈጠረኝ በቃ አበሳይን አነሳው አሜን መከራይን አስረሳኝ አሜን ኖ ሞር ለቅሶ አለ በቃ ጌታ አሜን እውነቴን ነው ምላችሁ ዛሬ ሲያልፍ እንደቀላል እንዳታዩኝ እውነቴን ነው ማለት አንገቴን አስደፍቶኛል ከሰው አርቆኛል አንዳንድ ክርስቲያኖች ልብ የሚሰብር ነገር ይናገሩ ነበር እንዲው ሳይኮሎጂ ባለቤቴ ስለሞተ ይሆን ይሆን እያሉ የሚናገሩ ወርዶች ነበሩ ከዛ የተነሳ ተደበኩኝ እግዚአብሔር ጊዜ እንደሚያመጣ አውቅ ነበር አሜን ጌታ እንደዚህ እንደሚያቆመኝ አውቅ ነበር አሜን እውነቴን ነው ማለት አሜን እግዚአብሔር እንደሰው አይደለም አሜን እውነቴን ነው ስትጠብቁት ይመጣል ስትታመኑት ይመጣል ተፈጠርኩ ቢል ለቴንም ማከብረው ከትላንት ጀምሮ ነው እግዚአብሔር እንደገና ነው የፈጠረው አሜን መኖር ጀምር ያለው አሜን እንደሌላ ሰው ሆኜ በቀየር ከዚህ በኋላ እንዳይገርማችሁ አሜን በቃ ጌታ ሌላ ምራፍ ከፍቷል አሜን ትላንትና አልቋል አሜን ጌታን አመስግኑ እግዚአብሔር ያላችሁ ሰዎች ብትኖሩ ይሄ ነገር አይቻልም እንዳትሉ ደሞ እግዚአብሔር ሲናገራችሁ እንዴት ይሆናል አትበሉት እሱ እግዚአብሔር ነው አሜን ሰማይን ሰማዩን ሲለው ሰማይ ነው የሆነው አሜን ማንም
አዘውን ጌታ ሲናገር ይሆናል በቃ እኔ ቃል ሚያቆመኝ በቃ የተናገረኝ ቃል ኪዳን ያቆመኝ በቃ እግዚአብሔር የተናገረኝ ነገር ነው ሁሌ ማስተው የነበረው ስደክም ሲያመኝ ጌታ የተናገረኝ ነገሮች አሉ ያልሆኑ ቢሆኑ የሚገባቸው እነዛ ነገሮች ናቸው እስከዛሬ ያቆሙኝ ያበረቱኝ እነቴን ነው ምላችሁ አምላካችን አምላክ ነው አሜን ወንድምም ነው ጓደኛም ነው አባትም ነው ምስጢርን ይደብቃል ገበናን ይሸፍናል የእነቴን ነው ምላችሁ ጌታን ታመኑት ደግሞ ኑሩለት ጨክኑለት በቃ የተለየ ህዝብ ነው እሺ አትመሳሰሉ እኛ ልዩ ህዝቦች ነን በቃ በተአምር ነው የምንኖረው ህይወታችን ያለ በመንፈሳዊ ዓለም ነው ነገራችን የሚሰራው ነው ለከታው ይነስ እነቴን ነው ምላችሁ ጌታን እመኑት ነገራችሁ ያለው በእግዚአብሔር እጅ ነው ነገራችሁን የሚሰራው ጌታ ነው እናንተ በዚህ ስላላችሁ በዛ ስላላችሁ አይደለም ስለዚህ ጌታን ታመኑት በቃ እኔ አይ ዶንት ኖ ምን እንደሚሰማችሁ አላውቅም ግን አንድ እርምጃ ወደ እምነት እንዳስጠጓችሁ እርግጠኛ ነኝ በሌላ ባያችሁት ከሞት የተነሳሁት ግዴታ በውርቻ መምጣት የለብኝም አይደል እንዴ በቃ እግዚአብሔር ድንቅ አድርጓል ጌታን አመስግኑልኝ በጣም አመሰግናለሁ ቅዱሳን ያው ትሪትመንት የመዳኒቴ ኖ ሞር አሜን አንገናኝ ታንኪ እንደዚህ አይነት ጭብጨባ እኔ ማልቀበላችሁ እንኳን እግዚአብሔር ሃሌሉያ ስለዚህ አሙታ ቢመጡ እውራን ቢመጡ ከመፈወስ እንደማያመልጡ እግዚአብሔር ያረጋግጠልን ነው ኢየሱስ ጌታ ነው ስለዚህ ወላክ ለእግዚአብሔር ክብር ስትሰጡ ይሆን አሳልፋችሁ አይደለም ሞቅ አድርጋችሁ እግዚአብሔርን አክብሩ አሜን ኢየሱስ ጌታ ነው ሃሌሉያ ክብር ለኢየሱስ ይሁን እግዚአብሔር ፈዋሽ አምላክ አሜን ስለዚህ እግዚአብሔር አምላክ ይፈውሳቸዋል እናምናለን ኢየሱስ ጌታ ነው አሜን እኔ እንኳን የቆምኩት ማለት ነው አንዳንድ ለምስክርነት ይወላችሁ አንዳንዴ ማለት ነው የሚሰጡ ምስክርነቶች ማለት ናቸው ስፔሻሊ ስጋ ለባሽ እንትን ኤቪደንስ ይፈልጋል አይደል እንዴ ስለዚህ ስለነኚ መዳህሪቶች አወሳሰድና እንዴት እንደምትወስዳቸውና እንደገና ደግሞ ስለ ወረቀቱ ስለመጀመሪያው ወረቀትና አሁን ደግሞ መጨረሻ ላይ ስለተቀበለችው ወረቀት አውጣው ማለት ነው አንድ አንድ እንትሮችን ለመጠየቅ ፈልገን የቆምኩት ኢየሱስ ጌታ ነው አሜን ክብር ለኢየሱስ ይሁን አሜን ሃሌሉያ አሜን ስለዚህ ማለት እነኚ እሷ ከዚህ በፊት ስትጠቀማቸው የነበሩ መዳህሪቶች ናቸው እንደገና ደግሞ ኤቪደንሱ ወረቀት ይዛለች ስለነኚ መዳህሪቶችና ስለ ወረቀቱ አንድ አንድ እንትሮች ትንሽ ትርጓሜ እንድትሰጠን ስለምንፈልግ ነው እንትን ያልኩት ኢየሱስ ጌታ ነው እህታችን ጌታ እግዚአብሔር ይባርክሽ በእውነት እግዚአብሔር አምላክ እኛ እምናምነው የዛ ሰዓት እንደተፈወስሽ ነው በታምር እናምናለን መጽሐፍ ቅዱስ እግዚአብሔር ያለ እምነት ደስ አታሰኝትም ይላል አሜን ሰዎች ትንቢት ስንናገርላቸው እንደተፈወሱ እናምናለን አሜን ነገር ግን መረጃ ለሚፈልጉ ሰዎች ይህን መረጃ ማብራሪያ እናለች ኢየሱስ ጌታ ነው ስለነኚህ መድኃኒቶች አንዳንድ እንዴት እንደምትወስዳቸው እንደገና ደግሞ መጀመሪያ ፖዚቲቭ እንደሆነ ያወቅኩት ልጄን እርጉዞኝ ነው እና አስቤውም አልሜውም አላቀም እንደዚህ ነው ብዬ እና ሲሄድ ያው HIV ፖዚቲቭ መሆኔን ነገሩ እና ወጥቼ እንዴ ነው ያልኩት ጣላቴ ወይ በዚህ ማትገለኝም አልኩት አታገኘኝም ያልኩት ከዛ ቤቴ ገብቼ ተስክስክ በጌታ ፊት አለቀስኩኝ ኖ አልኩት ጌታ ወይ እንደዚህ አይነት የውርደት ሞት መሞት አልፈልግም ከየትም ባመጣው መሞት ግን አልፈልግም አልኩት ከዛ ቀን ጀምሮ ግን ከእግዚአብሔር ጋር ተስማማሁ ህይወቴን አስማማሁት ከጌታ ጋር በትክክል ነው መሄድ የጀመርኩት እነቴን ነው ምላችሁ እግዚአብሔርን ከሰማይ ያወረድኩት በቃ በቃ ብዬ ነው በቃ ከጌታ ጋር ተጣብቄ ነው በቃ እንደፈለክ አድርግ ብዬ ነው እነቴን ነው ምላችሁና ለተወሰነ አመት አልወሰድኩም እንደተያዝኩ ከጌታ ጋር በመድኃኒቱ አልኖርም አልኩት ግን የዛሬ አመት ብርድ መታኝና በቃ ጣለኝ ጓደኛዬ ታቃለች መራመድ ሁሉ አልችልም ነበር ሆስፒታል ሲሄድ ከዛ በኋላ ነው ይሄን ትሪትመንት የሰጡኝ እና ግን ሆስፒታል ሲያዩኝ የመጨረሻ ደረጃ ነው ዝም ብሎ ትሪትመንት ነው የሰጡኝ ደረጃው የመጨረሻ ነው በቃ በትሪትመንት ስላልኖርኩኝ ኦሬዲ ደረጃው የመጨረሻ ነው በቃ እና ብዙ መከረውኛል ምንም አልደነገጥኩም ሲያወሩኝ ሁላ መድኃኒቴን ጀመርኩኝ ይሄኛውን መድኃኒት በቀን ማታ ማታ አንድ ነው የምወስደው ለሴም ታይም ሁለት ሰዓት ተኩል ላይ መድኃኒት ሁሌ ለሴም ታይም ነው መውሰድ ያለብኝ ይሄኛው በቀን ሁለት ይወስደዋል ሁለት ወስደዋል አዳንት ያው የሚጠቅማችሁ ሰዎች እዚህ ሀገር አበሾች ስትከሱ መከራ ነው ስትወፍሩ መከራ ነው ከሰከሳም ብዙ አለኝ ሶፍርም ብዙ አለኝ ጓደኛዬ ምስክር ናት ምንድነው ይላሉ ምክንያቱም እየጠበቁኝ ሞቴን የሚጠብቅ ዝማት ነው ያለው እስካሁን እንዴት ቆየች የሚል ዝብዙ አለ አትሞትም እንዴ የሚል ዝብዙ አለ እና ይከታተሉኛል ተጠቁሪ ያቃሉ ስከሳ ያቃሉ
أنا مداني توفري عون هي راسي وفرت هاي سوينا فردة مداني توني أوفري مداني توسرع ما أوفر مي بدل ما يسرع ستهوت يا كسر ناهم بكن عندي عندي وسدار له هنيون بكن بيتي ولا توسرع أنا لو نجاري أنا يا هنا أنا جاي من مسألة تلنت أنا كتبت برايفت كلينيك نويد كتنيت مرمرت أنا سجوا بفلان لمن اللي مرمري فلك شالك نو أنا بوزاتي فلني أنا جيت هات تلنت أنا قوي أنا لفوت فلان كيس كمارة بيشل قادو أنا بوزاتي بتوني سكانس لارجس لين نو ألف اللي جماني ما هو كم فلني قوي نجيت فلني بوزيت فلني ميلون مرقات ست مرمري نجيت فلني شالك تريتمنت موست دبات هوسبيتال زاري لكوين طوات انا تيستارو بين سلاچو امبيا ليون ايچلم مال اندي عينت فتنات فتنين مال انچ كامل شمني براس شال انيا كن تيستا نارغش مال امبيا اشي فاينل يجروطا بقى ارسوني يجروطا سلاچو انستم مال بقى ثانكيو بيي وتا جيتا جيتا نو آمين اونات بمنن نغر فتو اندات فرو انانتا اغزابير الله لكونيا آمين املاك اكو ني الله آمين بقى يهون سيل يهونال جيتا لاغزابير ميكاج نغر الله جيتا بهونيتا اتوسنوت آمين بالناچوبت نغر بكيساچو اتوسنوت آمين اسو اغزابير نو آمين ثانك يو كبر ليسوس يون هاللويا كفتنيا جچبا سفال جيتا يبارك እግዚአብሔር ይመስገን እኔ ዛሬ ልደቴ ነው የዛሬ አመት ወደዚህ አካባቢ ስመጣ ኦልሞስት ለሞት 3 ቀን ቀርቶኝ ነው የመጣሁት ኢየሱስ ጌታ ነው እግዚአብሔር ለታመኑት ታማኝ አምላክ ነው ጌታ ልጆቹን አይጥልም በምንም ሁኔታ ውስጥ ሆኖ እግዚአብሔር ቃል ኪዳኑን ያከብራል ወደዚህ አካባቢ ስመጣ አስተዋውሳለሁ አርብ ቀን ነው ነብይ ኮንፈረንስ ውስጥ ቀን አዘጋጅቶ ቤቴውስ መተኛ ታቃተኝ ሁለት ቀንና አይለኛ የሞት መንፈስ ያስጨንቀኝ ነበርና HIV ፖዚቲቭ ነበርኩ እና በቃ ጣላት እየመጣልት ሞች ነው ይለኛል ለሪታኝቼና ልክ ስመጣ ያን ቀን አርብ ቀን ሲጸልይልኝ አጋንንት ከውስጥ ይወጣና መንፈሱ ይናገር ነበር ማክሰኞ በአክሲደንት ልገላት ነበር ይላል አርብ ቀን ነው ጌታ ነጻ ያወጣኝ እና አሁን ተመልሼ ስመጣ ብዙ የእግዚአብሔር ሰዎች እጃቸውን ጽነው ጸልየውብኛል ሞስት ኦፍ ደም ከኢትዮጵያም የመጡ ሰዎች ያለሁበትን ነገር ግን ማንም አላወቀም እኔና ጌታ ብቻ ነው የምናውቀው ፖዚቲቭ ነው ባለቤቴ ሞተ 6 አመት ነው በዚህ በሽታ አሁን ስመጣ ኦልሬዲ እግዚአብሔር ያለሁበትን ነገር ለነብይ ነግሮታል እና ጌታ ያን ቀን ነጻ ወጣኝ ደሜን ቀየረው ኢየሱስ በአንድ ሰከንድ ውስጥ እግዚአብሔር ኑር ያለኝ በቃ ይሄንን ያውርድ ቦት አይገባሽም ማለት ጌታ ጌታ ይመስገን እኔ ዛሬ ቆሜ ፊት ለፊታቸው ላይ ሰው ሆኜ እንደ እግዚአብሔር ያለ ማንም የለም ምክንያቱስ በታልፉ የእግዚአብሔር ፍቅር አይለወጥም የመጀመሪያ ቀን ባያችሁ ፍቅር ነው ጌታ የሚያያችሁ አውናቴን ነው ምላችሁ ወገኖች በምንም ነገር ውስጥ ሆኖ እግዚአብሔር እንደሰው አይደለም በሳውዝ አፍሪካ ምድር ላይ ደግሞ እግዚአብሔር ሰው አለው
ወገኖቼ ጌታ ቀብቶ ያስነሳቸው ሰዎች አሉ። እውነቴን ነው የምላችሁ፣ እኔ በማንም አላምንም፣ በእግዚአብሔር ሰዎች ግን አምናለሁ። ጌታ እንደምትጠብቁት ነው የሚመጣው። እግዚአብሔር በጠበቃችሁት መንገድ ነው የሚመጣው። እውነቴን ነው የምላችሁ፣ እግዚአብሔር ሰው አለው በሳውዝ አፍሪካ ምድር ላይ። በምንም አይነት ሁኔታ ውስጥ ሆኖ እግዚአብሔር ቀብቶ ባስነሳቸው ሰዎች ጌታንም ፈልጉት፣ እግዚአብሔርን ታገኙታላችሁ። እውነቴን ነው የምላችሁ፣ ጌታ በዚህ ምድር ላይ አለ። አንዳንድ ጊዜ ክርስትና ሳውዝ አፍሪካ ላይ የለም፣ አገልጋይ የለም ትላላችሁ። እግዚአብሔር ሰው አለው። የኔን እንቆቅልሽ የፈታው ጌታ በዚህ ምድር ባሉ ሰዎች ነው። ጌታ ይባረክ። እግዚአብሔር ይመስገን። እዚህ ቸርች ከመጣሁ በኋላ ትልቅ ነገር አይቻለሁ። እውነቴን ነው የምላችሁ፣ ብዙ ጊዜ ሳውዝ አፍሪካ ምድር ላይ ከመጣሁ በኋላ ቸርች ሄጄ አላውቅም። ምክንያቱም በጌታ ቤት ነው ያደግኩት እና አንዳንድ ጊዜ የለመድኩትን ነገር አጣ ነበረ። በጣም የሚገርማችሁ ነገር ጌታ ግን እዚህ ቦታ ብዙ ነገር አስተምሮኛል። ጌታን አይቻለሁ። በነቢይ ፍቅሬ እግዚአብሔርን አይቻለሁ። እውነቴን ነው የምላችሁ፣ እውነተኛ አባት ነው ነቢይ ፍቅሬ። እውነቴን ነው፣ በጣም እውነተኛ አባት ነው። በዚህ ምድር ላይ ማንም ሰው የለኝም። እኔ ወደዚህ ቸርች ስመጣ ማንም ካውንት የማደርገው ይሄ ሰው የምለው ሰው የለኝም። እንደ አባት እንደ ወንድም ከጎኔ ቆሞ ያለኝን ጸጋ አነሳስቶ ለዚህ ቦታ እንድቆም ያደረገኝ ከጌታ ጋር ነቢይ ፍቅሬ ነው። እግዚአብሔር ይባርክ ነው። በእውነት ነው ራሱን ለጌታ ሰጥቶ ልጆቹን ሉክ አፍተር የሚያደርግ ሰው ነው። እውነቴን ነው። ሳውዝ አፍሪካ ምድር ላይ ሰው የለም አትበሉ ወገኖቼ፣ ሰው አለ። በጥርቅ የሚያገለግል ሰው ከራሱ አልፎ ሉክ አፍተር የሚያደርግ ሰዎች አለው ጌታ። እግዚአብሔር ዘመንህን ይባርክ። ቴንኪው ልል ይገባኛል። አመሰግናለሁ። አልተው አምልኮ በዋጋ የገዛኝ ኢየሱስ ነኝ እኮ። What a feeling, what a feeling, what a feeling.